አረና ትግራይ ለረሃብ አደጋው ህወሀት ትኩረት አልሰጡም ሲል በትግራይ ክልል ለተከሰተው ብርቱ የረሃብ አደጋ የክልሉና የፌዴራል መንግሥት ትኩረት አልሰጡትም ሲል ተቃዋሚው አረና ትግራይ ወቀሰም አረና ትግራይ ሕዝብ በረሃብ እየሞተ ሕዝባዊ ወያን ሐርነት ትግራይ ህወሀት በፓርቲው የውስጥ የሥልጣን ሸኮቻት የውስጥ ስልጣን ሸኮቻ ተጠምዷል ብሏል መረጃው ዩዶቼቬሌ ነው ኦሮሞ ነጻነት ግንባር ኦነግ ትላንትና ባወጣው መግለጫ በኦሮሚያ ክልል በተለያዩ አካባቢዎች ሰላማዊ ዜጎችን ያለየ ግድያ በመንግስት ጸጥታ ኃይሎች ይፈጸማል ሲል ከሷል በመግለጫው ምን አለ በኦሮሚያ ተደጋጋሚ ግድያና የጅምላ እስሮች ከጊዜ ወደ ጊዜ ሳያቋርጥ ይፈጸማል ህዳር 30 እናም ታሳሳን 2016 በአቡና ግንደብረት አርጀጆም ጫፌ ኤሬራም ፊኖ ቀበሊያት ስምንት ንጹሐን ዜጎች በጠራራ ፀሐይ ተገለው ሁለት ሰዎች ቆስለዋል በቅለ ዞን ጊዳሚ ውስጥ ጸሎት ላይ ያሉ ከመካነ ኢየሱስ ቤተ ክርስቲያን እንዲወጡ ተደርግ የተገደሉ ዘጠኝ አማኞች በመንግሥት ጸጥታ ኃይሎች ነው ከቀናት በፊት በአጋምሳ ቆርቆቤ በሚባል ቦታ ላይ መንግስት በስልጣን ላይ ያለ የፋኖ ታጣቂዎች ሰላማዊ ዜጎችን ገለዋል የአገምሳ ወጣቶች እህል ለመሰብሰብ በሲኖትራክ መኪና ወደ ምዕራብ ጎዳም ሲጓዙ በተፈጸመ ጥቃት ከ13 በላይ ሰዎች ተገለዋል በምዕራብ ምስራቅ ኦሮሚያ ሲር በሚገኝ መንደሮች በዋጂ ራፋሳም ቢዱ ባላም፣ ሄላ አመጃና ሄላ ጠሬታ ገለቤ አመጃ ማካራራም ሶጂዬ ሳዲ ጋላቤ ሁሉል እናም ሌሎች ቦታዎች ላይ በሰላማዊ ዜጎች ላይ ጥቃት በመክፈት ህጻናትን ጨምሮ ከ50 በላይ ሰዎች ተገለዋል ብዙ ቤቶች ተቃጥለዋል የመንግስት ወታደሮች ዳር 15 በደንብ ዶሎ ከተማ በሰላማዊ ሰዎች ላይ ተኩሱ መክፈታቸውን የሰዎች ህይወት መቀጠፉን ህዳር 13 2016 በቡኖ በድል ሊዞን ጨዋቃ ወረዳ አልባ አውሮፕላን ወይም ድሮን ጥቃት ተማሪዎችን ጨምሮ 52 ሰዎች ተገለዋል ለኦነግ ፓርቲ መግለጫ የመንግስት ምላሽ ምንድን ነው ለኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ መንግስት በሰላም ዜጎች ላይ የሚወስደው እርምጃ አይኖርም በንጹሐን ዜጎች ላይ እርምጃ የሚወስደው አሸባሪ የሸኔ ቡድን ነው በቅርቡ ሸርካ ወረዳ በንጹሐን የቀጠፈው አሰቃቂ ጥቃት የተፈጸመው ይሄው ቡድን ነው ብሏል ከግድያ ባለፈ በአካባቢው የነዋሪዎች ቤት አቃጥሏል ንጹሐን ዜጎች ከጥቃት ለመጠበቅ የህግ የበላይነትን ለማስጠበቅ የሚረዳ ወታደራዊ እርምጃም እየተወሰደ ነው ብሏል እርምጃዎቹ በታጣቂዎቹ ላይ ያነጣጠረ ብቻ ነው ለአብነትም በቡኖ በደሌ ወረዳ ጨዋቃ ወረዳ የተወሰደው ሸማቂውን ቡድን ሙትና ቁስለኝ አድርጓል እርምጃው ታጣቂ ቡድኑ ለጥቃት ሲዘጋጅ የተወሰደ ነው ተብሏል ለአሸባሪ ቡድን የሞራልና የቁሳቁስ ድጋፍ ማድረግ ወንጀል በመሆኑ ድጋፍ የሚሆኑ ሴሎቹ ላይ እርምጃ ይወሰዳል እንጂ ንጹሐንን መንግስት አይገልም ብለዋል በሺዎች የሚቆጠሩ ያሏቸው የታጣቂ ቡድኖ አባላት ለመንግስት እጅ ሰጥተው የተሃድሶ ስልጠና እየወሰዱ ነው ለመሆኑ ሰዎች የሚገደሉት በመንግስት ጸጥታ ኃይሎች ነው ወይስ በታጣቂ ቡድኑ ተብለው ለተጠየቁት ጥያቄ በሚል ለኦነግ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ጥያቄ ቀርቦ ነበረ አቶ ለሚ ለሚፈጸሙ ሁሉም ግድያዎች መንግስት ኃላፊነት መውሰድ የሚኖርበት የዜጎችን ደህንነት የመጠበቅ ኃላፊነት ያለበት ብቸኛ ተቋም እሱ በመሆኑ ነው ብለዋል የታጠቀ ኃይል እኮ መንግስት አልሆንም የዜጎችን ደህንነት የማረጋገጥ ኃላፊነት የመንግስት ነው የሚል ምላሽ ሰጥተዋል ቲክፋ ኢትዮጵያ የመረጃው ባለቤት ዶችቭሌ ሬዲዮም እንዲሁም መግለጫው ከኦነግ ማኅበራዊ ትስስር ገጽ የተገኘ መሆኑን ይገልጻል ዓለም አቀፉ የስደተኞች ተቋም ፈቃደኛ ኢትዮጵያውያንን ከየመን ወደ አዲስ አበባ ማምጣት ጀመረ ዓለም አቀፉ የስደተኞች ተቋም አይኦኤም ፈቃደኛ ኢትዮጵያውያንን ከሰንአ ወደ አዲስ አበባ ማምጣት መጀመሩን ገለጸ የፈቃደኛ ሰብዊ ተመላሾች ፕሮግራም ብሎ የጠራው ይሄ በረራ ካለፈው መስከረም በኋላ ሲካሄድ ለመጀመሪያ ጊዜ ነው ህፃናትና እናቶችን ጨምሮ 118 ሰዎችን ያሳፈረው በረራ ሰኞ ወደ አዲስ አበባ ያመራ ሲሆን በሺዎች ለሚቆጠሩ የመል ለሚገኙ ኢትዮጵያን ተስፋ ያጭራል ተብሏል ድርጅቱ በድረገጹ በለቀቀው ዘገባ የምን የሚገኙ ኢትዮጵያውያን መሰረታዊ የሚባሉ እንደ ምግብ መጠለያና የጤና አገልግሎት ተነፍጓቸውን የቆዩት ብሏል ዘገባው አክሎም ኢትዮጵያውያኑ ለጉልበት ብዝበዛ ከመጋለጣቸው ባለፈም የምን ባለው ግጭትና በህገወጥ ወጥ አዘዋሪዎች ምክንያት ህይወታቸው የከፋ ሁኔታ ላይ ይገኛል የድርጅቱ የየመን ጊዜ ተጠሪ ማትሁበር ዓለም አቀፉ ማህበረሰብ በተጋላጭ ስደተኞች ደህንነት ለማስጠበቅ ፈጣን እርምጃ መውሰድ አለበት ብለዋል ሀላፊው አክሎ ምንም እንኳን በኢትዮጵያም ሆነ በየመን ፈቃደኛ ተመላሾችን ለማጓጓዝ በቂ አቅርቦት ባይኖርም የሰኞ በረራ የመጀመሪያ እንጂ መጨረሻ አይሆንም ብሏል አይኦኤም እንደሚለው ካለፈው ጥር እስከ ህዳር ባለው ጊዜ 95000 ገደማ ስደተኞች ወደ የመን ገብተዋል ይህ ቁጥር ካለፈው የአውሮፓውያኑ ዓመት 2022 ጋር ሲነጻጸር እጅግ የገዘፈ ነው ባለፈው ዓመት ወደ የመን የገቡ ስደተኞች ቁጥር ሰባ ሺህ ነበር ድርጅቱ ጨምሮ ከምስራቅ አፍሪካና ከአፍሪካ ቀንድ የሚመጡ 200000 ያክል ስደተኞች ፈጣን ሰባ እርዳታ እንደሚሹ አስታውቋል በአካባቢው ባለው ግጭት ምክንያት በየመን ያሉ ስደተኞች የሚያስፈልጋቸውን ሰባ እርዳታ በአፋጣይ ለመመለስ የተራዶ ድርጅቶች እንደተቸገሩ አዮኤም ዘግቧል የ29ኛ መቶ ሀያት ና ልጆቿ ወደ አዲስ አበባ ከገቡ ተመላሾች መካከል ናቸው ሀያት ከሁለት ዓመት በፊት ነው ጫካ በረሃ አቆራርጣ የተሻለ ኑሮ ፍለጋ በስደት ወደ የመን ያቀናቸው ናቸው ከስድስት ወራት በፊት እርዳታ ፈልጌ ልጆቼን ይዤ ወደ ሰንአ ቀናው የምትለው ሀያት ከዛ ጊዜ ጀምሮ ከቤተሰቦቼ ጋር የምንገናኝበትን ቀን ስናፍቅ ቆይቻለሁ ስትል ያሳለፈችውን ታስረዳለች ፈቃደኛ ተመላሾች የሚመለሱበት በረራ በየምን ለሚገኙ በርካታ ስደተኞች ከብዙ መከራ የሚወጡበት ቀዳዳ ነው ይህ ፕሮግራም መሠረታዊ አቅርቦትን አሟልቶ ደህንነትን በተጠበቀ መልኩ ስደተኞች ወደ ሀገራቸው እንዲመለሱ የሚያደርግ ነው ስደተኞቹ ወደ ኢትዮጵያ ከተመለሱ በኋላ አስፈላጊ እርዳታ የሚደረግላቸው ሲሆን ወደሚሹት ቦታ የሚያደርስ ትራንስፖርት የህክምና አገልግሎት የአእምሮ ጤና ማማከርና ቤተሰብ ማፈላለግ ይጠቀሳሉ ይህ ፕሮግራም ከመቋረጡ በፊት የመን የነበሩ ከ6000 በላይ ስደተኞች ከሰንአ ወደ ኤደን አየር ማረፊያዎች ተነስተው ኢትዮጵያ ገብተዋል የሩሲያ ዩክሬን ጦርነት ምን ላይ ይገኛል ሩሲያ በኬቭ ላይ የፈጸመችው የሚሳኤል ጥቃት 53 ዩክሬናውያን ሞተዋል ሶልንሸፔክስ የተሰኘ የመረጃ ጠላፊ ቡድን የዩክሬን ግዙፍ የሞባይል ተቋም ላይ የሳይበር ጥቃት ፈጽሟል የእስራኤልና የፍልስጤም ሐማስ ወደ ጦርነት ማምራታቸውን ተከትሎም ባለፉት ሁለት እራት የሩሲያና ዩክሬን ጦርነት ጉዳይ ትኩረት ተነፍጎት ቆይቷል ዓለም ትኩረቱን መካከለኛው ምስራቅ ላይ ቢያደርግም በዩክሬንና በሩሲያ መካከል እየተካሄደ ያለው ጦርነት በምስራቅ ዩክሬንና በሌሎች አካባቢዎች ተባብሶ መቀጠሉ ተነግሯል ጦርነት የሩሲያ ዩክሬን ጦርነት ከተጀመረ ዛሬ 659 ቀኑን የያዘ ሲሆን ጦርነቱ አሁንም ኬቭን ጨምሮ በተለያዩ ግንባሮች መቀጠሉ ተነግሯል ሩሲያ በትላንትና ሁለት በኬቭ የሚሳኤል ጥቃት የሰነዘረች ሲሆን በጥቃቱ ቢያንስ 53 ዩክሬንያውያን ሞተዋል የተባለ ሲሆን 6 ህጻናትን ጨምሮ 18 ሰዎች ቆስለዋል ሩሲያ በኬቭ ከተማ ላይ በሳምንት ውስጥ ሁለተኛ ጊዜ የሚሳኤል ጥቃት የሰነዘረ ሲሆን የከተማው የአየር መቃወሚያ አብዛኞቹን ማውደሙን አስታውቋል የዩክሬን የአየር መከላከያ ስርዓት ኤክሳንደር ኤም ና ኤስ 400 የተባሉ ሚሳኤሎችን መጥቶ መጣሉን መጥቶ ጥሏል የተባለ ሲሆን ሆኖም ግን ሚሳይሎቹ ሲወድቁ ጉዳት አድርሰዋል የተባለው ዩክሬን አሁን ላይ የጀመረችውን በረዶ አማ ጊዜ ተከትሎ ከሩሲያ ለሚጠብቃት ከባድ ውጊያ አዳዲስ ምልምል ወታደሮችን በፖላንድ እያሰለጠነች ነው በበረዶ በተሸፈኑ ምሽጎች በአስቸጋሪ ሁኔታ እየተደረገ የሚገኘው ልምምድ የፖላንድ ፈረንሳይና ቤልጅየም ወታደሮች በመሳተፍ ላይ ናቸው የዩክሬን ምልመላ ወታደሮች ስልጠናቸውን እንዳጠናቀቁ በቀጥታ ወደ ግንባር ተመድበው ከሩሲያ ጋር ይፋለማሉ ተብሏል ኬቭ በሰኔ ወር ጀመረችው የተባለው የመልሶ ማጥቃት እስካሁን የረባ ውጤት እንዳላስገኘ ተገልጿል በሌላ ዜና ግዙፉ የዩክሬን የሞባይል አክሰስ ስልክ ኔትወርክ ላይ በተፈጸመ የሳይበር ጥቃት በሚሊዮን የሚቆጠሩ ዩክሬናውያን ከስልክ ግንኙነት ጋር ተቋርጠዋል ሶሎንሴፒዮስ የተባለው የመረጃ ጠላፊ ቡድን ኬቭስታር በተባለ ግዙፍ የዩክሬን ሞባይል ስልክ ኢንተርኔት ላይ ስለፈጸመ የሳይበር ጥቃት ኃላፊነት ወስዷል የሳይበር ጥቃቱ በሚሊዮን የሚቆጠሩ ሰዎች የስልክ አገልግሎትና የአየር ጥቃት ማስጠንቀቂያ እንዳይደርሳቸው ማድረጉ የተነገረ ሲሆን ዩክሬን ሳይበር ጥቃቱን የፈጸመው ቡድን ከሩሲያ ጦር ደህንነት ጋር ግንኙነት አለው ብላለች ፖለቲካና ዲፕሎማሲ ከአውሮፓ ህብረት መሪዎች በዩክሬን አባልነት ጉዳይ ላይ የሚደረገው ድርድር በይፋ እንዲጀመር ለመወሰን ዛሬ ተገናኝተ ይወያያል ተብሏል ከአሜሪካ ጉብኝታቸው ወደ አውሮፓ ከተመለሱ በኋላ በኖርዌይ ጉብኝት ያደረጉት የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን የኬቭን ከአውሮፓ ህብረት አባልነት የሚያግድበት ምን ምክንያት የለም ብለዋል ኖርዌይ ስዊድን ዴንማርክ ፊንላንድ አይስላንድ በበኩላቸው የፈለገውን ጊዜ ቢፈጅም ከዩክሬን ጎን እንደሚቆሙ ለፕሬዚዳንት ዘለንስኪ ቃል ገብተዋል አምስቱ ሀገራት የሩሲያ ዩክሬን ጦርነት ከተጀመረ ጊዜ አንስቶም 11 ቢሊዮን ዩሮ ድጋፍ አድርገዋል